بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان الله يوم الدين أيها الأخوة والأخوات كبراتنا كبراني. يا أفريكا تي في بروغرام تكاتيوش بيا الله السلام عليكم ورحمة الله وبركاته الحمد لله رب العالمين الله سبحانه وتعالى مسكنا يكبو إيه سام من تاوي بوكات لا يتسنيو بوقت تاسر بأفريكا تي في እንሻላ የዛሬው ፕሮግራማችን ላይ በጣም ወሳኝና አንገብጋቢ ጉዳዮችን እንሻ የምናነሳ ይሆናል እዚሁ ስቱዲዮ ክ ጀማል ሙሐመድ ይገኛሉ አለ መሳለ እንኳ ደና ዛክላሁ ር እንግዲህ እንሻላ ወደ ፕሮግራማችን እንገባለን ከዛ በፊት ክብራን ተመልካቾቻችን ጥያቄ እንዲሁም ደግሞ ሀሳብ ካላችሁ በስክሪኑ ላይ በሚታየው ስል ቁጥር በመደወል ጥያቄዎቻችሁ ልታደርሱን ትችላላችሁ እንሻላ ቆይታችሁ ከእኛ ጋር ይሁን እንላለን የዛሬው ፕሮግራማችን ርዕሳችን የሚሆነው እንሻላ ሁላችንም የሚያንኳኳን ወይ ደግሞ ሁላችንም ቆም ብለን ራሳችን እንድንጠይቅ የሚያደርግ ፕሮግራም ነው እሱም እንሻላ የማዕስያ ወይ ደግሞ የሀጢአት መዘዞችን የተሰኘ ይሆናል እንሻላ እንግዲህ እንደሚታወቀው ብዙ ችግሮች መንስኤ የሆነው የአንድ ሀገር መጥፋትና መልማት እንዲሁም ደግሞ የአንድ ሰው ልብ ጥሩ መሆንና መጥፎ መሆን እንዲሁም ደግሞ አካላችንም እና መጥፎ መሆን ዋናው መንስኤው ይህ የማዕስያ ጉዳይ ሲስተካከል ነው ማእስያ ካደረግን ወይ ደግሞ በተለያየ አይነት መልኩ ማእስያ ውስጥ ከወደቅን ብዙ ነገሮች ይበላሻሉ ይህ እንግዲህ አላ ስብን ታላ ውስጥ ብዙ ብሎታል ነቢያችንም ስ ላ ውስጥ ብዙ ነግረውናል እንሻ ላ በተመለከተ በሰፊ ምዳስ ራሳችንን ጠብቀን ህይወታችን እንድንመራ ማለት ነው አላ ይወፍቀን ስንል ምን ማለታችን ነው الحمد لله رب العالمين أصلي وأصلي وأسلم على نبينا محمد وعلى آله وصحبه أجمعين أما بعد قدي الله سبحانه وتعالى هنا فترة ألم أسمر فترة تال كزيابها لا دقمو مما من مدين إسلام إسلام ستواج بإسلام مست هلو نقر لسول جوش تكامي وهلو نقر وش بزرزر تكامت ሰዎች እንግዲህ በመሰረቱ ለአላህ ታዛዦች እንዲሆኑ ነው እንግዲህ የሚፈለገው አላህን እንዲገዙት እንዲታዘዙት እሱ ባስቀመጠው ህግና ስርዓት እንዲተዳደሩ ማለት ነው የዚህ ተቃራኒ ደግሞ ማመጽ ወይም ማዕስያ እንቢተኝነት አለ ማለት ነው እንግዲህ አላ ስብን ተላ ትእዛዞቹን አስቀምጧል እንዲሁም ደግሞ ለሰው ልጆች ለኑሮ የሚያስፈልጉ ነገሮችን ሀላል አድርጎላቸዋል ከዚያ ግን አንዳንድ ነገሮችም ማ ነው ለራሱ ለኛ ጉዳት ስለሚያደርሱ አላ ስብን ተላ ስለ ጉዳታቸው ከኛ የበለጠ ከተጠቃሚዎች ወይም ያን ነገር ከምናደርገው ሰዎች የበለጠ ስለኛ አዋቂው ፈጣሪያችን አላ ስብን ተላ አስጠንቅቆናል ማለት ነው እና እንግዲህ ታሪኩን ከመጀመሪያ ስናነሳው ኢብሊስ ሸይጣን ማለት ነው መጀመሪያ ለአላ ስብን ተላ ትእዛዝ ማለት መሪው እሱ ነው ማለት ነው ያው ቅሳው እንደሚታወቀው እና መላእካዎችን አላ ስብን ተላ ለአደም ስጁድ አድርጎ አላቸው እንግዲህ የክብር ስጁድ ማለት ነው ሁሉም ለአላ ስብን ተላ ታዛዦች ናቸውና እሽ ብለው ፈጸሙ ኢብሊስ ግን በማና ለብኝነት በትዕቢት በኩራት አና ኸይሩ ሚንሁ ለቅተ ምናሪ ወለቅተሁ ምንጢን እኔ ከሱ በላጭ ነኝ እሱን ከጭቃ ወይም ከአፍርን የፈጠርከው እኔን ደግሞ ከእሳትን የፈጠርከኝ እኔ ከሱ በላይ ነኝ በሚል እምብ ያለ ማለት ነው እሱ ነው እንግዲህ ነው ይሄን እንት ነው ያለውና የጀመረው የዚህ ነገር አባት እሱ ነው ከዚያ በኋላ ደግሞ አላህ Subhanahu Wa ነው ኢብሊስ ለሰው ልጅ ጠላት መሆኑን አላህ Subhanahu አስተማረ አደም ኢብሊስን እንዲጠነቀቅ አላህ Subhanahu ታላ በግልጽ አስተማረ ከዚያ በኋላ ጀነት ውስጥ ማን ነው አላ ስብን ተላ ሁሉንም ጸጋ ሰጣቸው ለአደምና ለዋ ከዚች ዛፍ በቀር ሁሉ ነገር ተፈቅዶላቸዋል አለው ከዚያ እንግዲህ ብሊስ ያው ሸሩን ጀመረና አደምን መወስወስ ጀመረ ለምን ወደ ማእስያ ሊያስገባው የአላን አላ ስብን ቃሉ መቶ በመቶ ሊከበር ይገባል ምንም አይነት ማእስያ በአላህ ላይ መፈጸም የለበትም እንግዲህ አደም በኢብሊስ ውትወታ እና ውስወሳ በመመራት አላ የከለከለው ሌሎች ብዙ ነገሮችን ፈቅዶለት አላ ለኢብትላ ለመሞከር ለፈተና እችንዛፍ አትንካታለ እሱ ግን ነካ አላ ስን ተላ ከጀነት እንዲወርድ አደረገው ማለት ነው እና ከዛ በኋላ ደግሞ የሰው ልጆች የአደም ልጆች الله سبحانه وتعالى إبليس ما يكن هناك إبليس إن الشيطان لكم عدو فاتخذوه عدوًا الشيطان يقول إن أنت أهل هنوت ألا تدركوا يا زود إنما يدعو حزبه ليكونوا من أصحاب السعير حزبه وهم تكتبوا كالسقار ودجهنم اندمتون ميقاب بذات شو بلور الله سبحانه وتعالى سلزي آه يا الله أنت إذا مياسته بزونة قروت شالو بمجمريات الرجال بأملكه اللي هوني شلال አላህ ስብሓን ወተዓላ በብቸኝነት መመለክ አለበት ከሱ ሌላ አምላክ የለም ይሄንን መቀበል አለብን ከዛ በተረፈ ደግሞ ሌሎችም ከሽርክ ወይም ይሄ ሽርክ ይባል በአላህ ማጋራት ከሽርክ ያነሱ ደግሞ ሌሎች ወንጀሎች ወይም ደግሞ ማዕስያዎች አሉ እንግዲህ ሁላችንም እናቃቸዋለን በመሰረቱ ወንጀልን የሚሰራ ወይም ሀጢአት የሚሰራ ሰው ያቃቸዋል ሐራምነታቸውን ያቃል ግን ሸይጣንን በመከተል ወይም ደግሞ በዛች ጊዜ የሚያገኛትን በጣም አላፊ የሆነች ለዛን ደስታ በጣም ማለት በስተ ብዙ መዘዝ ያላትን ብዙ በቃ ሀዘን የምታመጣ ጸጸት የምታመጣ ችግር የምታመጣ ብዙ ፈተና ብዙ ችግር የምታመጣ ግን ደስታዋ ደግሞ አጭር የሆነችን ደስታ ያችን ደስታ ለማግኘት በሸይጣን ተወስሶ ይገባበታል ከዚያ በኋላ እንግዲህ የአላ ስብንየአላ ስብን ወተላ መንገድ ጣሰ ማለት ነው ይ እነ ማእስያዎች ብ ትንሹም ትልቁም ሁሉም ነው ያጠቃለለ የትኛው ሆን እቀላልተራ ነገ የሚታየው ጉዳይ ማእስያ ከተባለ ላስ የጣ ተቃራኒ ው ሆ ስብ የመታዘዝ ተቃራኒ ማለት ይሄ በአጠቃላይ ብዙ መዘዘች አሉት ነውያልን ዛ ላ ረን እዲህ መጀመርያ የጀመረው ብሊዝ ነው ከዛ ኋላ አምን አለይ ሰላም ማያ እንዲያደረገ አሳሳተው ከዛ ኋላደሞ ስብ አስጠንቅ ሆናል እንግዲህ አንዳንድ ሰዎች ደግሞ ምክንያት ያስቀምጣሉ ሸይጣን መጀመሪያ አደምን እንደዚህ ያስደርገዋል እና እኔንም ሸይጣን ነው እንደዚህ ያስደረገኛለ የሚልም ሰብ የሚያመጠዋሉ ከሚያሲያዎቹን ጋር ሳንደርስ በፊት እነኚህ ነገሮች እንዴት ነው የሚታዩ እና እንግዲህ ሰው ነገሮችን አመዛዝ ነው ነው ማድረግ ያለበት እንግዲህ ብዙ አይነት እንትኖች አሉ ሸጣን የሚያመጣቸው ሸጣን መከተል መከተል ወይም በሸይጣን ትእዛዝ የሚመጡ ብዙ ብዙ መዘዞች አሉ እና መዘዞቹ ከፍም ዝቅም ሊሉ ይችላሉ እንደ ወንጀሉ ብዛትና እንደ ወንጀሉ ሁኔታ ከፍ ዝቅ ይላሉ ምሳሌ አንድ ሰው ሌላው ሰው ይገላል ምሳሌ በሳኡዲ ምሳሌ ለስጣቸው አንድ ሰው በነገሩ ከትንሽ ነገር ይጀምራል በመሰዳደብ በተራ ነገር እንዶ በት ሊታለፍ የሚችልም ይሆን ይችላል ወይም ደግሞ የሆነ ትንሽ አጸፋ ተሰጥቶትም ሊታለፍ ሊሆን ይችላል ግን ነገሩ እየባሰ እየጨመረ ሸይጣን ሁለቱንም በቃ አንተን እያሟሟቀ እስከ መገዳደል ይገደላል አንድ ሰው ገዳዩ ለፍርድ ይቀርባል ይታሰራል ብዙን ጊዜ መሻይኮች ይዘይሯቸዋል እነዛ ሰዎች ምንድን ነው እንግዲህ ያው ሞት ይጠብቋል የሰው ነፍስ ስለገደለ ያው እንግዲህ የአላ ስብን ህግ ነው ነውና እነዛ የደም ባለቤቶች ይቅርታ ካላደረጉለት የዚህ ሰው ደም መከፈል ስላለበት ግድያ ይጠብቋል ምንድ ነው የሚለው ሸይጣን አሳሳተኝ እንግዲህ ልብ በሉ ሸይጣን አሳሳተኝ የምትለዋ ነገር በመያዝ የህይወቱን እያጣ ነው ማነው ይሄ ሰውዬ ግን በዛን ጊዜ ቆም ብሎ ተረጋግቶ ማለት ነው በሰብር ቢያሳልፈውና ትንሽ እንደው ትንሽ ቢሰብር ይሄ ሁሉ መዘዝ ባልመጣ ነበር ማለት ነው ይሄ እንግዲህ እንደ ምሳሌ አየ ነው እንጂ ሌሎችን ማእሰያዎች ከፍጻሚያቸው በኋላ መዘዝን እንጂ ኸይርም ያመጣ አንድ ማእሰያ የለም ከምር መጠጣት ሊሆን ይችላል ዚና መስራት ሊሆን ይችላል ቁማል ሊሆን ይችላል ሪባ ሊሆን ይችላል ለእናትና ለአባት አለመታዘዝ ሊሆን ይችላል ማንኛውም በዚች ምድር ላይ ማን በግለሰብ ሊሆን ይችላል በማህበረሰብ ሊሆን ይችላል የነሱ መዘዝ እንዳውም በሰው ልጅ ብቻ አይደለም በአካባቢ ባሉ በእንስሳትም በእጽዋትም ለሁሉም ይተርፋል ማለት ነው መዘዙ ብዙ ስለሆነ ስብንላ ይህ እንግዲህ ማዕሲያዎች የሚሰሩት የሚተገበሩት በአካል ይሆናል በአይን ሊሆን ይችላል በእጅ ሊሆን ይችላል በመላሳችን ሊሆን ይችላል በእግራችን ተጉዝ ሊሆን ይችላል በእጃችን የሆነ አካል ላይ ጉዳት አድርሰን የተለያየ አይነት መልኩ የምናደርጋቸው በማንኛውም አካላችን የምናደርገው እንቅስቃሴ ነው የአላህን ጣ ተቃራኒ ከሆነ ይ እስቲ ወደ መዘዞቹ እንምጣና ምናልባት እነዚህ መዘዞች ማወቃችን እንድንጠነቀቅ ያደርገናል ብዙዎቻችን ምናልባት አናቅም ምን አይነት መዘዝ ያመጣል የሚለውን ጉዳይ ከአላ ስብን ተላ ምን ቁጣን ያወርዳል ከህይወታችን ምን ያህል ዱኒያ ላይ ያበላሽብናል አራስ ቤታችን ነገ ጀነት ብለን ተስፋ አድርገን እየሰገድን ር ነገሮችን እየሰራ ነገር ግን እነዚህ ማእስያዎችን ብዙም ችግር የለም አላህ ገፉር ራሂም በሚል ችለባይነት ነገሮቹን እንደ ተራ የምንቆጥርበት ሁኔታ አለ እና እነዚህ መዘዞቹን ደግሞ የሚያስከትሉትን ችግሮችን ማወቃችን ደግሞ ቢያንስ እንድንፈራ እንድንጥነቀቅ ያደርገናል እና ስ ወደገ እንግዲህ ማእሰያን አንድ ሰው በዱኒያ ላይ ብዙ መዘዞች ያስከትላሉ እንደሚታወቀው ምክንያቱም የአላህ ህግ መጣስ ነው ና አንድ ሰው የአልላህን ህግ ጥሶ በሰላም የሚኖርበት ምንም አይነት ሁኔታ የለም

سويو توبا كالا درجنا بشرك كلاي كموته زلالم <سؤال> بجهنم زو تاري نو ان الله <سؤال> لا يغفر اي شرك به ويغفر ما دون ذلك لمن يشاء من البا <سؤال> دمو الله <سؤال> سبحانه وتعالى بمشي او بفل برحمته مي مربت مي مراتشو سوش لي نورو شلا غير اني ارغط اني عند الله يمر ايمرو ميلون نكر اناقم نعم انا مقطاتو دمو يجد نو الله كالمارو مانو يقياما كان መቀጣቱ ማይቀር ነው ይህ እንግዲህ የአኼራ ጉዳይ ነው ጀነትን የመሰለች በጣም ውብ የሆነችን አለም ያጣታል ጀነትን ያጣል የአላ ስብን ተላ ማየት እንግዲህ ሙእሚኖች ትልቅ ምኞታቸው ጀነት ውስጥ አላ ስብን ተላ ማየት ነው ይሄ ትልቅ ስጦታ ነው ለሙሚኖች ማለት ነው እነዚህን ያጣል በዱኒያ ስስቲ ምንድን ነው የሚያጣው በዱኒያ የሚያጣቸው ነገሮች በጣም ብዙ ናቸው በረካ ያጣል ሰውየው አላ ስብን ተላ በረካ ይነፍገዋል በማስያው ምክንያት ማለት ነው እየሰራም የሰራም ያገኘም አዎ ይሰራል ይለፋል ግን በረካ የሚባል ነገር የለም አላህ Subhanahu አይባርክለትም በእድሜው ሊሆን ይችላል በገንዘቡ ሊሆን ይችላል በህይወቱ ሊሆን ይችላል በልጆቹ ሊሆን ይችላል በነፍሱ ሊሆን ይችላል በጤንነቱ ሊሆን ይችላል ከነዚህ ሁሉ አላህ Subhanahu በረካን ይነዛዋል በረካን ያነሳለታል ማለት ይነሳዋል እና ሌላው ነገር ነው በሽታን ሊያመጣ ይችላል ያማሲያ رسول صلى الله عليه وسلم <applause> من جدي الله سبحانه وتعالى يساوك أتشو نجار على من دنيا لوت بعند حديث وست بعند هبرة سبوس إلى نبيه صلى الله عليه وسلم سو عندن ونجل عندن معصية سرتو يا معصية مسرات بتشا عدلم بجلس تدافرو مسراتن كازو ترو كذب فيت النسو يوتن يا لسموتن بشتاء متعبات شوال سبحان الله عون جدي بزون جزي بزينا بكنيات إيرسي متعال إيه تاوك كانوا رسول الله صلى الله عليه وسلم قديك عن شعارات مطوبنا من أمدبة في تنينة نادرات إيه سبحان الله <applause> سل هون إيه س تلك مززنوه ما لتنوه اللهم بلال ما عصابكم في فبما كسبت, كسبت أيديكم ما أيوة عند زانوه يندندو نجار سماتة مزز سماتة يهونا نياك يدرجنا ومكنتها للنجام آه الله سبحانه وتعالى والله يروي ظلم للعباد ما ننمل يقولها ما ننمل يعسك أيه فلك من الله سبحانه وتعالى تككل እንዲሁም ደግሞ አላህ Subhanahu Wa Ta'ala የሚሰጣቸው ልዩ የሆነ ነገር አለ ኑር አለ ውበት አለ ይሄ ውበት እኮ ይሄ አላህ Subhanahu Wa ለሙእሚኑ የሚሰጠው ሰላትን አዘውትሮ በትክክል ለሚሰግድ ሰው ለሚጾም ሰው ማዕሲያ ለማይሰራ ሰው የሆነ ውበት ያላብሰዋል አላህ Subhanahu Wa ይሄን ውበት እኮ ሰውየው የተለያየ ኮስሞቲክ በመጠቀም አይደለም ያገኘው ወይም ደግሞ በጣም ምርጥ በጣም ውድ የሆኑ ምግቦችን በመብላት አይደለም አላ ስብን የሰጠው ግርማ ሞገስ ነው ይህንን የሰጠው በኢማኑ ምክንያት ነው ለአላ ስብን ተላ ታዛጅ በመሆኑ አላ ይህንን እንግዲህ ከጀነት በፊት የሚሰጠው ትልቅ ስጦታ ነው ሰው ይወደዋል ያከብረዋል ይህን ሰውዬ ማየት ይከጅላል ሰዎች በጣም እሱን ለማየት ይጓጓሉ ለምን አላ ስብን ጥሩ የሆነን ግርማ ሞገስ ሰጥቶታል በጣዋው ምክንያት ማ ነው ደግሞ الله سبحانه وتعالى ميامس وسوج تلا يونجل ميسر وسوج الله سبحانه وتعالى بتأم تلا بيسير قاعد شوال في تاتشو في تاتشو لاي كرمامو جس ين ين الله سبحانه وتعالى ينساب بات شوال በጣም በቃ እንዴት ነው ጥሩ አይደለም ማለት ነው አላ ስብን ኑሩ ይረግማቸዋል ይጠላቸዋል በቃ እንዴት ነው ይከብድሃል ያ ሰው ማለት ነው እና እንደዚ አይነት ነገር አለ ምክንያቱም አላ ስብን እነዚህ ሰዎች እሱን ስለሚያምፁ የጣለባቸው ቅጣት ነው ማ ነው እንግዲህ ወደ አላ ተውባ ሲያደርጉ አላህ መልሶ ያን ኑር ይሰጣቸዋል ማለት ነው እና ድህነት ሌላው ደግሞ በአንድ አካባቢ ውስጥ ምሳሌ ዝናብ የዝናብ እጦት የዝናብ እጦት እንደሚታወቀው ብዙ ሰዎችን ወይም ብዙን ጊዜ ትልቅ ጉዳት ከሚያደርሱ ነገሮች ውስጥ አንዱ ነው ምክንያቱም ያ የሚመጣው ችግር በግለሰብ አይደለም በአንድ በትልቅ አካባቢ ውስጥ ነው ያ የሚመጣው ከማእስያ ነው የማእስያ ብዛት የሚያመጣው ነገር ነው ማለት ነው ድህነት በሽታ ጦርነት ወረርሽኝ አጠቃላይ ማንኛውም ወንድሞች እህቶቼ ማንኛውም በማዕሰያ የሚመጡ ነገሮች ከአላ ስብን ተላ ለቅጣት የሚመጡ ነገሮች ናቸው ማን ወይም ደግሞ ሰዎች ምናልባት የአላ ስብን ተላ ፍራቻ ተሰምተዋቸው እነዛ ጥፋት ምን ያህል ጉዳት እንዳስከተሉ አይተው ተውባ ካደረጉ አላ በራመቱ እንግዲህ አላ ስብን ተላ ራመት ያለው ጌታ ነው ባለፈው ጥፋት ምክንያት ጥፋቱን ዘላቂ ያደረግባቸው መዘዙ ዘላቂ አይሆንባቸውም ተውባ ካደረጉ አላ ስብን ጥሩ የሆነ ህይወት ያኖራቸዋል ስብንላ በእርግጥ ወላ ቀደም ሲል የጠቀስካቸው ነገሮች በተለይ በረካ ጉዳይ ብዙ ሰው ልብ ብሎ አይመለከትም የሚያደርገው ነገር ላይ ምናልባትም ብዙ ገንዘብ ሊያገኝ ይችላል ደሞስተኛ ሊሆን ይችላል ወይ ደግሞ የራሱ ግል ስራ ሊኖረው ይችላል የሚያገኘው ገንዘብ አለ አንዳንድ ሰው ትንሽ ነገር ይሰራና አላህ በረካ ያድርግለትና ትዳር ይይዛል ቤት ይሰራል የተለያዩ የሚፈልጋቸውን ነገሮች ያደርጋል ከዛው ላይ ሰደቃ ያወጣል ብዙ ነገሮችን ያደርጋል ከትንሽ ነገሮች ማለት ነው አንዳንዱ ደግሞ ሀብታም አለ ብዙ ብርን ያገኛል ግን የሚከስረው በጣም ይበዛል በተለያየ አይነት መልኩ አላ ስብን ታላ ቀዳዳዎችን ያበዛበታል አታ እዚሁ ራሱ ምናልባት አረብ አገሮች ላይ አንዳንድ ጊዜ አሉ ወንድሞቻችን ያማክሩናል እና ስራ ይሰራሉ ነገር ግን ምንም ማድረግ ከዛ በኋላ ዞር ብሎ ራሱን ቆም ብሎ ከፈተሸ በኋላ እንዲፈትሽ ያኔ በምክክር ዙሪያ አንዳንድ ነገሮች ላይ ሀሳብ ተመጣና ትጠይቃለ ና አይ እንዲህ እንዲህ አይነት ሰውን እንትን አደርጋለሁ አንዳንድ ጊዜ እንደዚህ እንደዚህ ብዬ ማጨረብርበት ሁኔታ አለ አንዳንድ ጊዜ እንዲህ እንዲህ የማደርግበት ሁኔታ አለ ይህን ሁሉ ብዙ ብር አገኛለሁ ያለሁ ብዬ ነው የማስበው ይላል ነር ግን አላ አንዴ ወይ በዚህ ሙካለፋ ውስጥ ይገባል ወይ በተለያየ አይነት መልኩ በመኪናም ሲሄዱ የተለያየ አይነት መልኩ የተለያዩ ላፊ ወጪ ቅጣት ውስጥ ይገባል ያ ቅጣት እንግዲህ አላ ቁጣ ነው እሱ አልተረዳው ብዙ ጊዜ ወንድሞቻችንም አታ እህቶቻችንም አንዳንድ ቦታዎች ላይ በሚያደርጉት በሚያገኙት ገቢ ላይ በረካ የሚያሳጣበት ምክንያት ማእስያ መሆኑን ብዙ ጊዜ አይረዱትም ይዘነጉታል እና ይህ ጉዳይም በጣም ትኩረት የሚያስፈልግ ነገር ነው እንዲም ያነሳቸው የወረርሽን ጉዳይ አንድ አካባቢ ላይ የሚፈጠረው ጉዳት ዝናብ መብዛት ወይ ደግሞ ዝናብ ማነስ አሁን ቀደም ሲል በሀገራችን እንኳን የተከሰቱ ጉዳዮች ነበሩ የአንበጣ ነበር ነበር ይህ ጉዳይ ከማእስያ ነው የሚለውን ጉዳይ አያሰብም ሰው አንድነት የማጣቱ ጉዳይ እርስ በርስ ያን የመተሻቸቱ ጉዳይ ችለ ላይ መባባሉ ጉዳይ አላ ስብን ትልቅ ቦታ የሰጠውን ጉዳይ እንደ ተራ ነገር መቁጠረው ጉዳይ ይሄ መዘዙ ይሄ ነው ሰበቡ ይሄ ነው የሚለውን ጉዳይ ብዙ ጊዜ ሰዎች አያስተውሉም እና ይህን ጉዳይ በጣም ችላ የምንለው ነገር ሳይሆን ትኩረት ሰጥተ ነው በጣም ቆም ብለን ራሳችን የንፈተሽበት ሁኔታ ነው ብዬ ያስባለሁ እዛ ክላው ር ዱኒያ ላይ ያሉት ጉዳዮች እንግዲህ የበረካ ብቻ አይደለም ብዙ ብዙ መዘዞችን ያመጣሉ እስቲ አንዳንድ ነገሮችን መልከት እና ደግሞ በማስያ ዙሪያ በጣም መታየት ያለበት ነገር ምንድን ነው እንግዲህ ማእስያ ብዙ አይነት ነው ብዙ እርከኖች አሉት ብዙ አይነቶች አሉት ግን አንዳንድ ጊዜ ዙልም የሚባል ነገር አለ በደል መስራት ይህ በደል በተለይ ደግሞ በሰው ላይ የምናደርገው በደል ይሄ በጣም መዘዙ ብዙ ነው አንድ ሰው ራሱን ብቻ አንድን ማዕስያ ወይም አላ ስብን ተላ የከለከለው ነገር ሲሰራ ያ ነገር እሱን ብቻ የሚመለከት ሊሆን ይችላል ሌላውን የማይጎዳ ግለሰቡን ብቻ የሚጎዳ ሊሆን ይችላል ምሳሌ ሰውየው ዝሙት መስራት ሰላት አለመስገድ የመሳሰሉ ነገሮች ግለሰቡን ብቻ ናቸው ናቸው የሚጎዱት በእርግጥ ትልቅ ናቸው ትንሽ ናቸው ለማለት አደለም ተጽዕኖ የሚያሳድሩት በሰውየው ላይ ብቻ ነው ሌሎች ደግሞ አንድ ሰው ሌላውን የሚጎዳበት ወንጀሎች አሉ ሌላውን ሌላ ወንድሙን ወይም ሌላውን የሰው ልጅ የሚጎዳ እንግዲህ ሰው እንግዲህ በተፈጥሮ ነው ወይም ደግሞ ማህበራዊ ነው እንግዲህ አላ ስብን ተላ ለዚህ ነው የፈጠረን እንስሳ አይደለንም እኛ ሰው ከሰው ጋር ነው የሚኖሩበት ተፈጥሮ ከሰው ጋር በሚኖርበት ጊዜ ከሰው ጋር የሚያገናኛቸው ብዙ ነገሮች አሉ የሰውን ሀቅ ተጠንቅቆ መጠበቅ የሚያስፈልግበት ነገር አለ ነጋዴ ሊሆን ይችላል ሲነግድ ሲሸጥ ሲገዛ ከዙልም መጠንቀቅ አለበት ማን ነው ወይም ደግሞ አማና አለ ሰው አማና እሱ ያስቀምጣል አቶ ይህን አማና ሌላ ሰው ስለማላምን አንተ ጥሩ ሰው ስለሆንክ ሰላት መሰቅል ስለሆን አምና ይህን አማና አደራ አንተ ጋር ይቀመጥ እሺ ያስቀምጣል ከዚያ በኋላ ያ ሰው በኋላ እንግዲህ በሂደት ያን ገንዘብ ሊያጠፋበት ይችላል ወይም ደግሞ ሚክደውን ብዙ ሰው ነው ስብንላ እንግዲህ የአራ ጉዳይ ወንድሞች እህቶች ለዚህ ጉዳይ ወሳኙ የአራ ጉዳይ ነው ሰውየው በአራ የማመን ደረጃው ከፍ ካለ አይደለም ይሄንን ገንዘብ መብላት ቢቻል ጨምሮ ይሰጠዋል ካልቻለ ደግሞ እንደዚሁ በሰላም ጠብቆ ለሰውየው ለባለ አደራው ይሰጠዋል ማለት ነው ስለዚህ ሰው መበደል በገንዘብ ሊሆን ይችላል ሰውም መበደል የለበትም ከበደለ ግን በዱንያ ላይ ራሱ በዘዞቹ በጣም ብዙ ናቸው አላ ስብን ያን ሰውዬ ድምጥማጡን ያጠፋዋል በማን በዚህ በተበደለው ሰው ዱ ማለት ነው እንግዲህ አላ ስብን ተላ የተበዳዮችን ይቀበላል ያ ተበዳይ ካፊር እንኳ ቢሆን ልብ ብሎ ወንድሞች የተበደለው ሰው ካፊር በዳዩ ሙስሊም ከሆነ አላ ለዛ ለካፊሩ በአላ ለማያምን በአላ ለማያምን ካፊር የእሱን ዱ ይቀበላል ለምን ተበዳይ ነውና ስለዚህ ለንጠነቀቅ ይገባል በምንም አይነት ሁኔታ ሰው መበደል የለብንም ማለት እንግዲህ በደል በገንዘብ ሊሆን ይችላል ወይም ደግሞ የሰውን ክብር በመንካት ሊሆን ይችላል ሰውን ስሙን በማጥፋት ባልሰራው ነገር ምሳሌ አንዲት ንጹህ የሆነችን ሴት በዝሙት ስሟን ማጥፋት ወይም ደግሞ ንጹህ የሆነ ምንም ወንጀል ያልሰራን ሰው ወይም አንድ ሰው ባልሰራው ነገር ስሙን ማጥፋት እክሌ እንደዚህ አድርጓል እክሌ እንደዚህ አድርጓል ብሎ